እግዚአብሔር ስም የተመሰገነ ይሁን። እኔ የመጣሁበት ምክንያት እግዚአብሔር ለማመስገነው ከኔ ጋር አመስግኑት እግዚአብሔር። እግዚአብሔር የተመሰገነ ይሁን። ናይኔ ማምጣት የቻልኩበት ምክንያት የሆነ ወንድም ልጅ ታሞ ነበር። ተማሪ 9ኛ ክፍል አምና 2008 ፋይናል ፈተና ነገ ሰኞ ኢለታ ሲሆን ይውድለታ ጭንቅላት የሆነ ህመም ወጥቶ በጣም ታሞ ነበር። እኔ ለጊዜው እዚህ ስራ ምክንያት እዚህ ደብረ ዘይት ነበርኩና ለኔ ተደወለት ልጅ እንደዚህ ታሞ ነበር ምናምን አሉና በጣም ድንግጬ እኔ ራሴ በጣም ተረብሼ ነበርኩ። ከዛ አምላክ ሆይ እንዴት ሊሆን ብዬ በጣም ተጨንቄ ነበርኩና ከዛ እዚህ የሆነ ጎደኛ እኔ ጋር እዚህ ደብረ ዘይት ነበርና እዚህ ጂሰስ ቲቪ አይቶ አረ እንደዚህ አይነት እኮ የእግዚአብሔር ሰው አለ ወደዚህ ሄደ ይዘና አለና ከዛ እኔ የመጣሁት በነገራችን ከደቡብ ክልል ሆኖ ወላይታ ከወላይታ ነው የመጣሁት እና በስራ ምክንያት መጥቼ እዚህ ነው የምኖረው። እዛ ልጁ እዛ በጣም ታመመና ጭንቅላቱ ወባ ብዬ ወዲያው ወደ ህክምና ውሰቱ ብዬ ነበርኩ አላወቅኩምና እዛ ዱቦ ወላይታ ውስጥ ዱቦን ባለ ሆስፒታል ለአራካ ውስጥ ከዛ ህክምና ሄዱ አልቻሉምና ወደ እንደገና ወላይታ ሶዶ ላኩ ሪፈራል። ከዛም ማብቴ አልሰጥም ይሁን የከጥናት ምናምን የተነሳ ጭንቀት ነው ምናምን አሉና ምንም ማብቴ አልተገኘም ነበር። እዛ ጎደኛዬ እዚህ ያለ እና እንደዚህ ጂሰስ ቲቪ ላይ እንደዚህ ሰው ሲድን አይቻለሁ እና ወደዚህ አንተ ሄደህ ብታመጣ ምን አለበት አለና እሺ በጣም እኔ እንኳን እዛ የምታመመው ልጁ ያለ እኔ ራሴ በጣም በጭንቀት በጣም ተጨንቀ ነበርኩና አራይኔ ማፍቴ እግዚአብሔር የምሰጥበት እኔ አመጣለሁ ብዬ ሄጄ አመጣሁት። ና ታይሳስ ዘ 8 ቀን ነው እዚህ መተን ወራፋይ ዘናድረን 9 ነው በታይሳስ 9 ነበር እና ጂሰስ ቲቪያ ላይ እዚህ ነብይ ጸልዮ ነበር እና ልጁ አሁን ለጊዜው እዚህ ከኔ ጋር እሱ አልነበረም እዛ ስልክ አላገኘም ነበር። ትላንት ለኔ ተደወለት እኔ እግዚአብሔር ለማመሰገን ስለሱም በዛ አጋጣሚ እኔም ትንሽ እዚህ አካባቢ እንደው ቁጭ ብዬ በጣም ተጨንቀ ነበርኩ። እዚህ ኢሜም ሲመር ነበርና የሆነ ኮላት ምናም ነበር። እግዚአብሔር እኔን በዛ አጋጣሚ ለልጁ አማካኝነት ነው እኔ ለልጁ ብዬ ነው የመጣሁት። ለኔም ፓውስ ተደረገ ከኔ ጋር እግዚአብሔርን አመሰግኑት። ና እግዚአብሔር በጣም ትልቅ አምላክ ነው። እዚህ ቦታ እግዚአብሔር ታምር እኛ በቲቪ ላይ አይተን እዚህ በአካል መተን እግዚአብሔር ለማመሰገን ቻልን። አጋጣሚ ልጁ ታሞ ነው ወደዚህ የመጣ። በዛን ጊዜ አንተ ምንድን ነበር ትታመም የነበረው? እኔም እኔ ከዛ በፊት የሆነ ህክምና ምናምን ጀነማኩ ኮላልት ኢንፌክሽን ምናምን አለ ተብዬ ነበርኩ እና ህክምና ተሰጥቶኝ መድኃኒት ምናምን ጨርሼ ምንም ለውጥ አልተገኘም ነበር። በዛ አጋጣሚ እዚህ እንደው ቁጭ ብዬ ማታ ከቀኑ 10 ሰዓት ማታ 8 ሰዓት ነው እዚህ የገባነው። እዛ እዚህ ወራፋ ይዘን እዚህ ቁጭ ብለን በጣም ተጨንቀ ነበርኩ እኔ ራሴ የልጁ ድንቃጤም የራስን በጣም ከድካምና በጣም ተጨንቀ ነበርኩና በጣም ተጨንቀ እዚህ 10 ሰዓት ነው እዚህ ውስጥ የገባነውና እዛ እንደዚህ ቁጭ ብዬ እንደሲያም መቀመጥ አልቻልኩም ነበር። ና እግዚአብሔር ለኔም በዛው ፓውስ ያረገኝ እግዚአብሔር ስም የተመሰገነ ይሁን። አሁን ስፖርት ሰራለሁ ምንም ላለሁ በጣም ከዚህ በፊት ብዙ ነገር ማስራት አልቻልኩም ነበር እና በህክምና አልተቻለም ነበር እና ሪፈራል ከዚህ ከቢሾፕቱ ወደ እኔ ያለሁበት መስሪያ ቤት ሪፈራል ወደ ጦሪያሎች ምናምን ጽፎ ነበር። ይሄ አንጀት ምናምን አንጀት ላይ የሆነ ኢንፌክሽን ምናምን ነበር ምናምን አሉና ከዛ ህክምና ሰጡኝ እና ከዛ የተወሰነ በኋላ ጊዜ በኋላ ተሽሎ ነበር። ከዛ በኋላ አመመኝና እዚህ ራስ ቁጭ ብዬ በጣም ተጨንቀ ነበርኩና ከዛ እግዚአብሔር ወይ ብዬ ስጸልይ በቃ እግዚአብሔር ነብዩን ዳሰሰኝ። በቃ ዘይት ምናምን በኔ ላይ በልጁ አማካኝ ለልጁ አጠገብ እኔ እንደው ስለሱ በጣም ተጨንቀ ነበርኩና በዛ አጋጣሚ ለኔም ፓውስ ተደረገልኝ። እግዚአብሔርን በዛ አማካኝ አመሰግናለሁ። የእግዚአብሔር ስም የተባረከ ይሁን። አሁን ልጁ ደህና ነው? ደህና ነው እግዚአብሔር ይመስገን። ልጁ ራሱ አሁን ሩቅ ስላለ ነው እንጂ ይዤ ለማምጣት ይችል ነበር እና ቅዳሜ ማታ እኔ ከስራ ስመጣ ስልክ ተደወለት ለኔ
እንደው ልጁን ይዤ ማምጣት ብዬ ነበር ግን አልቻልኩም ልጁ ሩቅ እዛው ደው ውስጥ ሆኖ ወላይታ አክል ወደ አራካ አካባቢ ነው ያለው ልጁ እና ስልክም አላገኘም አንዳንዴ ማብራት ምክንያት ምናም ያው ኔትወርክ ምክንያት ይሁን አላገኘው ነበር እና እግዚአብሔር መስገን ሁሌ እሱን እየጠየኩ ነበር እሱ ልጅ እንዴት ነው በሰ በጣም ልጁ ተማሪ ወጣ ስለሆነ እሱ ነገ እግዚአብሔር ሰው ያረጋል ብዬ በጣም እኔ ከኔ ቀጥሎ ከበሰ በጣም የምኞት ነበርና እሱ ሲያመኝ በጣም እኔ ራስን በጣም ተጨንቀ ነበርኩና አሁን ሰላም ነው እግዚአብሔር መስገን የራሱ ጸጉር አስተካካይ ነበር የራሱ ስራ እየሰራ ምን ያለ በቃ አሁን ሰላም ነው እግዚአብሔር መስገን እዚ ይዤ ማምጣት ከሩቅ ተነሳ አልቻልኩም እንጂ እግዚአብሔር ፍቃድ ከሆነ ሌላ ጊዜም እግዚአብሔር ገዘ ሰጥቶኝ ማምጣት ይዤ ማምጣት ይችላልው እና ስለ ነበረን ጊዜ ሁሉ እግዚአብሔርን አመሰግናለሁ አሁን ሁሉ ሰላም ነው አንተ ሰላም ነህ እሱ ሰላም ነው እሱ ስራ መስራት ጀምሯል ሁሉም ሰላም ነን እግዚአብሔር ይመስገን ይሄንን ጌታ ምን ትለዋለ እግዚአብሔርን አመሰግናለሁ እንጂ እኔ የሚለው ነገር ሌላ ነገር የለም ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን እሱ በእግዚአብሔር ተወራርዶ ነው ወደዚህ የመጣውና ልጁ በጣም ታሟል ያው ቢሮ ውስጥ በደም ስለምናወራ ያወራናልና እነሱ ሲጨነቁ ያው ወደሱ ጋር ነው የደወሉት ሲደውሉ እሱ ደግሞ በአምላኩ ተወራርዶ ወደዚህ መጣ እዛ ተጸነየለት እንደናገረንም ልጁ አሁን ስራው እየሰራ እስኪ ክብር ለእግዚአብሔር አምጡ ስሜ ደሳለኝ ይባላል ተሀገረ ተወልደ ደቡብ ሆኖ ወላይታ ብሔር ነኝ እዛ እኔ ለጊዜው እዚህ ደረሰት ነበርኩ እና አሁን ያለሁት እስካሁን እና ወንድሜ ልጅ ታሞ ነበር ተማሪ 9ኛ ዘንድሮ 10ኛ ነበር አይምሮ ችግር ነበር ልጁ እዛ ከዚህ በፊት ምንም ችግር የለም ነበር 2008 ፋይናል ፈተና ሰኞ ሲሆን ሁድለታ ያይምም ጀመረብ እዛ ለነ ደውሉና ብዚ አክሉ አክሉ አፍቴ ይባላል እና የኔ ወንድሜ ልጅ ነው ከመታላቀ እዛ እንደዚህ ልጁ ታሞኮ በጣም ከተማ እየረበሸ ትምርት ቤት እየዞረ እምናም ነበር ብሎ ደውሉና ነገሩኛ በጣም ደነገጥኩ እግዚአብሔር ሆይ እንዴት ይልሆን ብዬ ደነገጥኩና ከዛ በጣም ተጨናነኩ ስለሱ ና በጣም የተጫነኩ ያለው እዚ ጎደኛ ያለ እዚ ከነጋም ሰራው እዚ ደብረ ዘይት እና እንዲዚ ጂሰስ ቲቪያ ኮ እንዲዚ ማፍቴ ያለበት አለኩ ብሎኝ ነገር በቲቪ ላይ አይቶ ስርጭ ሲደረግና አይቶ እንዲዚ ኮ ፓውስ ይደረጋል ለምን ይዘ አትመጣምና ማለትና ከዛ አራይና አመጣለው ብዬ ሄጄ ታይሳስ 8 ቀን ነው ወደ 8 ሰዓት አካባቢ ነው እዚ የደረስኩት አስተውሳለሁ እዚ ያኔ አሁን ኮብልስቶንም ነው ተለጥፏል ያኔ አባራ ነበር እና ይሄ ጎደኛና ያ ለኔ የነገረኝ ጎደኛ እዚ ጋር ወራፋ ይዞ እየጠበቁ ነበር እኔ ስመጣ ልጁን ይዤ ስመጣ እዛ እናቷም በጣም አለቀሰች እኔ እንደው እዚ ግዘም ለኔ የለም ወደዚ ለማምጣቱም አላመጣም ብዬ ነበር እኔ ልጁን ወዛ ካው ወይ ቤታቸው ወይ ቤተክርስቲያን ጸልዩበት እኔ ለማምጣት እዚ ከሥራ ጋርም ወደዚህ ለማምጣት በጣም ይቸግራለሁ አይመችኝም ቢ እናቷ በጣም አለቀሰችና እኔን አሳዘነኝና በጣም እኔም እዚ ልቤ አላረፈም በቃ እሱ ሲታም በጣም ደነገጥኩና እኔ በጣም የራሴ አይምሮም በጣም ተረብሾ ነበር ከዛ ጭንቀት ቢያራ እኔ እሱን ጥዬ በበርኩም በቃ ይጨነቃለሁ ከዛ ሁሉ እሺ እኔ ይቸግራለሁ ያው መስሪያ ቤቱም ሽካሉ አስፈቅጄ ምን ብዬ ከዛው ይዤ መጣሁስ እግዚአብሔር መስገን እኔ ከሰኞ ጀምሬ እዚ ወራፋ ይይ አስበ ነበርኩ ግን ቀዳመለታ እዚ ገባውት ወራፋ ይይ እዚ ደጅ ላይ ነው አደረ ነው ከዛ 10 ሰዓት ከቀኑ ታይሳስ 9 እዚ 10 ሰዓት ገባን ከዛ በኋላ ነብይ ኤርሚያስ ወደዚ መጣና እዛ እዚ ጋር ወረቀት በተራ ይዘን አስተውሳሉ 41 ቁጥር ነኝ እኔ በዛው ልጁ ላይ ተጸለየት በመስመር ሰው ይያለ ተጸለለ ተጸለለት ለነም በዚህ አጋጣሚ እኔም ትንሽ እዚህ ጋር የሆነ ይመም ነበር ስለ ልጁ ብዬ ነው እኔ ስለ እኔም ብዙ እንትን አላልኩም ነበር ስለሱ ብዬ ነው የመጣሁት
زيغاوني كوچبيي مكمت አልቻልኩ ነበር የኮላልት ምናም ኢንፌክሽን ኢንፌክሽን ምናም ተብሎ ከዚህ በፊት ታክሜ ምን ብዬ ትንሽ ከተሻለ በኋላ እንደገና ድጋሜ ሆኔ ድካም ምናም ሲሰማ ታሞኝ ነበር እንደዚህ እግሬ እንደዚህ እንደዚህ ዘርጥቄ ነው መቀመጣ እንደዚህ ሰበሰብ አርገ መቀመጣ አልቻልኩ ነበር እዚህ ራሱ ከመጸለይ በፊት በጣም ተጨንቀ ነበርኩና ከዛ ጌታ ባሪያ ኤርሚያስ ነብይ ጸለለለት በዛው ለኔም ፈውስ አገኘው እግዚአብሔር መስገን ያ ልጅ የኔ ወንድሜ ልጅ አሁን ወደዚህ ይዤ መምጣት አልቻልኩም እና ሩቅ ስለሆነ እዛ ወላይታ ውስጥ አራካም ባለ ከተማ ላይ ነው ልጅ ያለው ስልክም ለኔ ቀዳምለት ከዚህ ተደወለለት እኔ ከማታ ከስራ እንደገባ ተደወለለት እዛ ዛሬ እንደው ደብረ ዘይት መጥቼ እኔ ያለሁበት እዛ ወደ ውስጥ አካባቢ ነው እኔ መከላከያ ካምፕ ነው እኔ ያለሁት እዛ ወጥቼ ደብረ ዘይት አድር አሁን ወደ አንድ ሁለት ሰዓት አካባቢ ነው እዚህ ደረስኩት እግዚአብሔርን ለማመስገን የእግዚአብሔር ታምር ድንቅ ስራ ለማመስከር እግዚአብሔር መስገን ልጁ በጣም እኔ እንደው እሱ መጀመሪያ ሲታመም አላየው ነበር ያን ለታ እኔ ይዤ ሲመጣ በጣም እኔ ራሱ ፈራሁት መኪና ላይ እንደዚህ ቁጭ ብሎ ዩኒ ሌላ ባህሪ ያሳየ የሰይጣን መንፈስ ለክፎ ይሁን እንደዛን ባህሪ ነው ያሳየኝ በጣም ፈርቼ እንደው ነበር ከዛ በኋላ ልጁ አንድ ሳምንት እዚህ ነጋ ሳል ከዚህ ከተጸለየለት በኋላ እዚህ ጋር ከነጋ ኤራፊ አግኝቶ ከዛ በኋላ እዚህ ከተጸለየ በኋላ ምንም ችግር የለም እግዚአብሔር መስገን አሁን ሰላም ነው ልጁ ሁሌ እየደወልኩ እየጠየቅኩ ነው እና ትምርት እንኳን ዘንድሮ አስረኛ ነበር ኤራፊ ችግር የለም አይምሮ ላንተ ኤራፊ ይሁን ሌላ ጊዜ ጤና ካለ ተመራለ ብዬ ነበር አሁን የራሱን ስራ ጸጉር አስተካካይ ነበር ያስተካከለ የራሱን ስራ እየሰራ ነው እግዚአብሔር መስገን አሁን ይዘ አልማምጣቱ ነው እንጂ በመጣም ችግር የለም እና ሙሉ ጤና እግዚአብሔር መስገን እግዚአብሔር እርቶኛል እኔ በራስን በሷ ማከኝቶ የመጣው ለራስን ፋውስ ሆኖ ነው እዚህ እግዚአብሔር ድንቅ ስራ ሰርቷል እግዚአብሔር መንፈስ እዚህ በጣም ይረዳ ነው እግዚአብሔርን አከብራለሁ አመስግናለሁ